ልክ እንደ ፎቶ ቪዲዮን ከቀረጽነው በኋላ ከለር አጀስትመንት ያስፈልገዋል። ይህም ፕሮሰስ ከለር ግሬዲንግ ይባላል። ሂደቱም ኮንትራስት፣ ዋይት ባላንስ፣ ሳቹሬሽን፣ ኤክስፖዠር የመሳሰሉትን ማስተካከል ነው። ግን እንደምታስቡት ቀላል አይደለም። ይህን ስኪል ማስተር ለማድረግ ከ3 እስከ 5 ዓመት ይፈጃል። እናም አንድ ፕሮጀክት በቀን እስከ 6 ሰዓት ሊወስድ ይችላል። በዛሬም ቪዲዮ በፕሪሚየር ፕሮ እንዴት ከለር አጀስት ማድረግ እንደምንችል እናያለን። እሺ እንደምታዩት ሁለት ክሊፕ አዘጋጅቼላችኋለሁ እና ፕሪሚየር ፕሮ ላይ ቤዚክ በሆነ መልኩ እንዴት ከለር አጀስት ማድረግ እንደምንችል እናያለን ማለት ነው። ስለዚህ መጀመሪያ ወርክ ስፔሳችሁን ወደ ከለር ወደሚለው ትቀይሩታላችሁ ማለት ነው። ደን ወደ ሉሜትሪክ ከለር እንሄዳለን። እናንተ ጋር እዚህ ጋር ከሌለ ካልመጣ ዊንዶውስ ትሄዱና ሉሜትሪክ ከለር የሚላለ እሱን ሰሌክት ታደርጉት ይመጣል። ከዛም ያው እንደምታዩት ሉሜትሪክ ከለር ይሄን ይመስላል ማለት ነው። ያው የተለያዩ ኦፕሽኖች አሉ፣ ግን ዛሬ የምናየው ይሄ ቤዚክ ኮሬክሽን የሚለውን ብቻ ነው። እና አጀስት ማድረግ ከመጀመራችን በፊት ሳይድ ባይ ሳይድ ቪው እንዲኖረን ቢፎር ኤንድ አፍተር ለማየት እንዲመቻ ማለት ነው። እዚህ ጋር ፕሮጀክት ውስጥ ትገቡና ከረንትሊ ኤዲት ወይ ደግሞ ከለር አጀስት ማድረግ የፈለጋችሁትን ክሊፕ ደብል ክሊክ ታደርጋላችሁ ማለት ነው። ከዛ ሶርሱ ላይ ሌላ ቪዲዮ ያመጣልናል። ነው ማንኛውም አይነት ነገር ስንቀይር እዚህ ጋር ይቀየራል፣ እዚህ ጋር ይቀየራል። ስለዚህ ቢፎር ኤንድ አፍተር ለማየት ማለት ነው። ከዛም እንደምታዩት ያው ቤዚክ የሚለው ይሄን ይመስላል ማለት ነው። ቴምፕሬቸር፣ ቲንት፣ ኤክስፖዠር፣ ኮንትራስት፣ ሃይላይት፣ ሻዶው፣ ዋይት፣ ብላክስ የመሳሰሉት አሉ ማለት ነው። ስለዚህ እንዴት ኤዲት እንደምናደርግ እናያለን። ስለዚህ መጀመሪያ እዚህ ጋር ቶን ከሚለው ጋር እንጀምራለን። የመጀመሪያው ኤክስፖዠር ነው። ኤክስፖዠር በጨመርነው ቁጥር ቪዲዮአችን ብራይት ይሆናል፣ በቀነስነው ቁጥር ደግሞ ያው ዳርክ እየሆነ ይመጣል ማለት ነው። በሌላ አነጋገር ብራይትነስ ማለት ነው። ስለዚህ እዚህ ጋር ኢንዲስ ኬስ ትንሽ እንጨምረዋለን። ኮንትራስት ደግሞ የዋይት እና የብላክ ቪዲዮአችን ላይ የዋይት እና የብላክ ሬሽዮ ነው የሚያሳየን ማለት ነው። ስለዚህ ኮንትራስታችን በጨመርነው ቁጥር ጠቆር ያሉ ቀለሞች ይጨምራሉ፣ በቀነስነው ቁጥር ደግሞ ያው ጠቆር ያሉ ቀለሞች ይቀንሱና ቪዲዮአችን ፍላት ይሆናል ማለት ነው። እንደምታዩት ይሄ ነው ልዩነቱ። ስለዚህ ያው ኢን ሜኒ ኬዝስ ኮንትራስት መጨመር ያለበት ሶ ያ። ስለዚህ እንደምታዩት ዛፉ ምናምን የተለያዩ ነገሮች እና አረንጓዴ ቀለሙ ዳርክ የሆነ ይዙ ያላችሁ ቀለሞች ትንሽ ጎላ ይላሉ ማለት ነው። ሌላኛው ደግሞ ሃይላይት ነው። ሃይላይት ምንድነው? ልክ እዚህ ጋር እንደምታዩት ለምሳሌ በራ ያሉ ቦታዎች አሉ፣ እነሱን ነው ታርጌት የሚያደርግልን ማለት ነው። ሶ ይሄን ስንቀንሰው እነዚህ ቦታዎች ትንሽ ብራይትነሳቸውን ያጣሉ ማለት ነው። ኢንዲስኬት ትንሽ እንጨምረው ያው እንደምታዩት ማለት ነው። ሌላው ደግሞ ሻዶ ነው። ኢንዲስኬት ትንሽ ቀነስ ነገር እናደርገዋለን። ዋይት የሚለው ነጣ ያሉትን ቦታ ነው ታርጌት የሚያደርግልን። ስለዚህ በቀነስነው ቁጥር ነጣ ያሉ ፓርት ጠቆር ይላል ማለት ነው። በጨመረው ቁጥር ደግሞ ያው ብራይትነሱ የጨመረ ይመጣል ማለት ነው። ስለዚህ እሺን ትንሽ እንቀንሳለን። ብላክ ደግሞ የዋይት ተቃራኒ ነው። ኢንዲስኬት ትንሽ እንቀንሷል ኢንዲስኬት። ከዛ ይሄን ይመስላል ማለት ነው። ቢፎር ኤንድ አፍተሩን ካያችሁት ይሄ ሞር ይሻላል፣ ከሞር የተሻለ ከለር ሰጥቶታል ማለት ነው። እና ከላይ ስናይ እዚህ ጋር ቴምፕሬቸር እና ቲንት የሚል አለ። ቴምፕሬቸር የሚለውን እንደ ሁኔታው ልክ እንደ ክሊፕ አይነት ነው የምታዩት ማለት ነው። እና አሁን እዚህ ጋር እንደምታዩት ቀን ነገር ነው። ስለዚህ ቴምፕሬቸሩን ትንሽ ጨምሯል። ከዛ ከታች ሳቹሬሽን የሚል አለ። ይሄኛውን እንደ ሁኔታው አይታችሁ እንትን ትላላችሁ ማለት ነው። ይሄ ምንድነው? በቀነስነው ቁጥር ቪዲዮአችን ምንድነው እንደምታዩት ብላክ ኤንድ ዋይት ይሆናል ማለት ነው። ፉሊ ኦልድ ስክሪን ይሆናል ማለት ነው። ሲጨምሩት ደግሞ ያው ቀለሞቹ ሞር ከለር ይሰጣቸዋል ማለት ነው። ሞር ፓፕ ያደርጋሉ ማለት ነው። ስለዚህ እንደ ኖርማሊ ይሄ ትንሽ በዛ ስላለ ትንሽ ሳቹሬሽን ትንሽ ብቻ እንቀንሰዋለን፣ ልክ እንደዚህ ማለት ነው። ስለዚህ የዚህ ቪዲዮ ቢፎር ኤንድ አፍተር ይሄን ይመስላል ማለት ነው። ሌላኛው ክሊፕ ስንሄድ ልክ እንደዚህ እንዳለው ቢፎር ኤንድ አፍተር ለማየት ፕሮጀክት ውስጥ እንገባና ደብል ክሊክ እናደርገዋለን። ከዛ ቅድም እንዳደረግነው እናያለን ማለት ነው። ስለዚህ ወደ ቶን የሚለው ጋር እንሄዳለን። ነቶት ኤክስፖዠሩን
ኤክስፖዠሩን አኮርዲንግሊ ወይ እንጨምራለን ወይ እንቀንሳለን። ኢን ዲስ ኬዝ ትንሽ ነገር እንጨምረው። ከዛ ኮንትራስት ያው ኢን ሞስት ኬዝ ኮንትራስት መጨመር ነው አብዛኛው ጊዜ። እንደምታዩት ያው ኮንትራስቱን በጨመር ቁጥር ይሄ የቢልዲንጉ መስታወት እየጠቆረ ይመጣል ማለት ነው። ስለዚህ እዚህ ጋር እንደምታዩት ዛፎቹ ምናምን እየጠቆሩ ይመጣሉ። በቀነስ ቁጥር ደግሞ ፍላት ይሆናል ማለት ነው። ስለዚህ ያው የኮንትራስት ጥቅሙ ያ ነው። ጠቆር ያሉ ቀለሞችን ትንሽ ፓፕ እንዲያደርጉ ያደርግልናል ማለት ነው። ሃይላይቱን እዚህ ጋር ትንሽ እንቀንሰዋለን። እንደምታዩት ሃይላይቱን ጨምሮ እዚህ ጋር ያሉ ቀለሞች ወይ ደግሞ ይሄ ብርሃኖቹን ብቻ ለይቶ ነው የሚቀንሰው ማለት ነው። ስለዚህ አሁን ዲስ ኬስ ትንሽ እንቀንሰው በስ ከዛም ያው ቀጣዩ ሻዶ ነው። ይሄም ያው እዚህ ብቶ ይሻላል። ከዛ ዋይት እና ብላክ ተቃራኒ ናቸው። ስለዚህ እዚህ ጋር ዋይት የሚለውን ትንሽ እንቀንሰዋለን። ከኋላ በጣም ብራይት ስለሆነ ነጭ ፓርቱን ትንሽ እንቀንሰዋለን። ከዛ ብላክ ደግሞ ትንሽ እንቀንሳለን ማለት ነው። ከዛ የመጨረሻው ሳቹሬሽን ነው። ያው ቅድም እንዳለው ምን ያህል ቀለሙ ብራይት ወይ ደግሞ ዳርክ የሚለውን ነገር ነው የሚያደርግልን ነው ማለት ነው። ስለዚህ ስንቀንሰው ብላክ ኤንድ ዋይት ነው፣ ስንጨምረው ደግሞ ስለዚህ ዲስ ኬስ ትንሽ እንጨምራለን ማለት ነው። ከዛ ቴምፕሬቸሩን ያው አኮርዲንግሊ አይተን እንጨምራለን ማለት ነው። ስለዚህ አሁን እንደምታዩት እዚህ ጋር ትንሽ የሆነ ወደ ትንሽ ኮልድ የሆነ ቫይብ ነው ያለው ማለት ነው ቪዲዮ ላይ ካያችሁ። ስለዚህ ትንሽ እቺን ቀነስ እናደርጋታለን ማለት ነው። ብንጨምረው እንደምታዩት የሆነ ወደ ኦሬንጅ ነገር ነው የሚሄደው፣ ስንቀንሰው ደግሞ የሆነ ኩል ወደ ሰማያዊ ነገር ነው የሚሄደው። ስለዚህ ትንሽ እነዚህ ሲቲ ቫይብ እንዲኖረው እንቀንሳለን ማለት ነው። ስለዚህ እንደምታዩት ቢፎር ኤንድ አፍተር እንደምታዩት እዚህ ጋር ትንሽ የሆነ ፍላት ነገር ነው፣ እዚህ ጋር ደግሞ ትንሽ ሞር ከለር ሰጥቶናል። ስቴጅ ፐርፌክት አይደለም ግን እናም ከለር ግሬዲንግ ባጭሩ ፕሪሚየር ፕሮ ላይ ይሄን ይመስላል ማለት ነው። ስለዚህ ዛሬ ቪዲዮ ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ ቻው።